በሀገራችን ከቅርብ ወራት በፊት የመጣው ለውጣዊ የፖለቲካ አብዮት ባመቻቸላቸው እድልና ከመንግስት በቀረበላቸው ጥያቄ መሰረት በውጭ የሚገኙ ተቃዋሚ ፖለቲካ ፓርቲዎች እንዲሁም አክቲቪስቶች ወደ ሀገራቸው በደማቅ ህዝባዊ አቀባበል ታጅበው ገብተዋል። በመዲናይቱ እግራቸው ከረገጠበት ጊዜ ጀምሮ በተለያዩ ክልሎች በተዘዋወሩበትም ጊዜ የተበቃቸው ደማቅ አቀባበል ምን ያህል የህዝቡ ተቀባይነትና ተሰሚነት እንዲሁም ፍቅርና ተወዳጅነት እንዳላቸው የሚያሳይ ወሬ ሳይሆን በገሃድ በአደባባይ የታየ ማስረጃ ነበር። ታዲያ እኚሁ ከሀገር የራቁ የፖለቲካ ታጋዮች ለእናት ምድራቸውና ለሚወዷት ሀገራቸው ከበቁ በኋላ እየተዘዋወሩ ሀሳባቸውን የገለጹባትና ከደጋፊዎቻቸውና ከተከታዮቻቸው ጋር የተገናኙባት አንዷ የኢትዮጵያ ከተማ ድሬዳዋ ነበረች። በቅርቡም አርቲስትና አክቲቪስት ታማኝ በየነ እንዲሁም አክቲቪስት ጃዋር መሐመድ በምስራቋ የበረሃዋ ንግሥት የያኔዋ ቁንጮ የአሁኗ ትኩረት ፈላጊ ከተማ ድሬዳዋ ሲመጡ ከፍተኛ የሆነ ደማቅ አቀባበል ጠብቋቸዋልም። ሆኖም አክቲቪስቶቹ ድሬዳዋን ከመርገጣቸው በፊት የአቀባበል ኮሚቴ ይዋቀር አይዋቀር የታወቀ ነገር ባይኖርም የይመጣሉ መረጃ ለከተማዋ ነዋሪ በማሰራጨቱ በኩል የተከናወነው የቅስቀሳ ስራ ደካማ ነበርና ብዙዎች ሳይሰሙ በመቅረታቸው ታሪካዊው እድል ተካፋይ አልሆኑም ነበር። ሆኖም ግን በድሬዳዋ ለታማኝ በየነና ለጃዋር መሐመድ የተደረገው ቅስቀሳ አርኪ ነበር ባይባልም ህብረተሰቡ በስማ በለውም ቢሆን ደማቅና ደስ የሚል ድባብ በፈጠረ መልኩ ሁለቱን አክቲቪስቶች ተቀብሏቸዋል። እንሆ ቅዳሜ መስከረም 19 2011 ዓ.ም የአርበኞች ግንቦት ሰባት አመራሮችና አባላት እንዲሁም ደጋፊዎች ድሬዳዋ የገቡ ቢሆንም ይህ መረጃ ግን ለነዋሪው ባለመስተጋባቱ የተነሳ ለምን የሚለው ጥያቄ ቆየንና የቀዘቀዘ አቀባበል ነበር በከተማዋ የጠበቃቸው በጣት በሚቆጠሩ የድሬ ነዋሪዎች። የድሬዳዋ መንግስት ኮሚኒኬሽን ኃላፊ አቶ እስቂያስ ታፈሰን ጨምሮ የድሬዳዋ ወጣቶች ህብረት ሳተናው አባላት ብቻ በኤርፖርት በአቀባበሉ ስነ ስርዓት የተገኙ በጣት ተቆጣሪዎች ግለሰቦች ሊሆኑ ችለዋል። የአርበኞች ግንቦት ሰባት አመራር አባል የሆኑት ዶክተር ሰለሞን ረታ በድሬዳዋ የተደረገላቸው አቀባበል ከጠበቁት በታች መሆኑን ገልጸው ሁኔታው የተከሰተው በከተማዋ ባለው ማዕቀብ እንደሆነ እንደሚረዱ እንዲህ ነበር በአንደበታቸው በሰጡት ሀሳብ የተናገሩት። እንግዲህ አቀባበሉ እንደ ሌሎች ከተሞች አይደለም በእርግጥ፣ ምክንያቱም ያው ካለው የከተማው ማዕቀብ የተነሳ እንደጠበቅነው አይደለም። ነገሮችን አብረን ለማድረግ ያው ያመጣንበትን አላማ ለማስፈጸም ጥረት እያደረግን ያለ ነው እና ያው ወደ ድሬ እንግዲህ በአስር ከተሞች ስናደርግ የነበረውን ከህዝብ ጋር የመነጋገር አርበኞች ግንቦት ሰባት ስለቆመለት አላማና ሀሳብ ከህዝብ ጋር በመነጋገር ጥያቄና መልሶችንም ለማድረግ በዛሬው ዕለት ያው እዚህ ድሬዳዋ ገብተናል። ከሰዓት በኋላ ያው 10 ሰዓት ላይ በኢትዮ ኢታሊያን አዳራሽ ተገኝታችሁ ከኛ ጋር እንድትነጋገሩና አብረን እንድንወያይ አላማችንም የድርጅታችንን አላማም ለእናንተ ለማስረዳት ስለምንፈልግ እንድትገኙ ለማለት ነው። ሌላኛው የአርበኞች ግንቦት ሰባት አባል አቶ ጋሻው ገብሬ ከ43 ዓመት በኋላ ወደ ድሬዳዋ መምጣታቸውን ጠቁመው ድሮ የሚያውቋት የፍቅርና የመቻቻል ከተማዋ ድሬ ለብዙዎች ምሳሌ መሆኗን ጠቁመው ወደፊት ይህም ተጠናክሮ እንደሚቀጥል ተስፋ እንዳላቸው ገልጸዋል። እኛም በመጨረሻ የእሳቸውን ሀሳብ ወደ እናንተ በማድረስና ፖለቲከኞቻችን ወደ ድሬዳዋ ሲመጡ ህብረተሰቡ ጆሮ ይደርስ ዘንዳ መረጃ በአግባቡና በትክክል ተደራሽ ይሁን የሚል መልእክታችንን በማስተላለፍ ተሰናበትን። ሰላም እና ድሬዳዋ ትልቅ ከተማ ናት። ድሮም የኢትዮጵያ የኢንዱስትሪ እምብርት፣ ማንም ከየትም የኢትዮጵያ ጽንፍ መጥቶ ባዶውን መጥቶ እዚህ የስራ እድል አግኝቶ ልጆች ወልዶ ተዋልዶ ከብዶ የድሬዳዋ ሰው ሆኖ የሚቀርባት ከተማ ናት። ያ የቀረ አይመስለኝም። ይሄ ፈንደመንታሊ አሁንም እውነት ነው። ለማንም እንግዳ ተቀብላ የምታስተናግድ ሀገራችን ናት። በዚህ ሀገር በዚች ከተማ ደግሞ እኔ ሳድግ አሁንም ያለው ወጣት ዘረኝነትን፣ ጥላቻን የሚጠየፍ እንደሆነ አውቃለሁ። ይሄ በዚህ እርግጠኛ ነው። እና ይሄንን ደግሞ ይዘን ከሄድን ወደፊት ኢትዮጵያን ወደ ተሻለ ስርዓት ለማሸጋገር የሚቻልበት መንገድ አይ ቲንክ ከዚህ የሚጀመር ይመስለኛል። እና ድሬዳዋ ጥሩ ምሳሌ ትሆናለች ብዬ አምናለሁ።